¿Guitarras? Ah. Arre. ኬኤምሲ ሀይቅን 2-0 በምራት አሸናፊ ሆኗል። ኬኤምሲ እንግዲህ እስካሁን ድረስ አልተቻለም። ኬኤምሲ ደሴን 6-0 ጎጃምን 4-0 ሀይቅን 2-0 በማሸነፍ ላይ ኬኤምሲ እንግዲህ ወደ አማራ ሊግ ተቀላቅሏል ባለፈው። አሁን ደግሞ ዋንጫውን ያነሳል የሚል ሀሳብ ነው ያለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና ተከበራችሁ ጀማል አረቢያን መጅልስ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለን ሰላማችሁ ይብዛ። እንግዲህ አንድ እህታችን ወደ ወግዲ ከተማ 66 ካሬ ለሁለት አዘው በነዚህ በጎልድ ገራሚ በሆነ ከለር ይህን ይመስላል ያዘንና በታዘዝነው መሰረት አቅርበንላቸዋል። ማዘዝ የምትፈልጉ እስክሪን ላይ በሚቀመጥላቸው ስልክ ቁጥር ማናገር ትችላላችሁ ማለት ነው። አረቢያ መጅልስ ጋር ሲመጡ እንግዲህ ብዙ የተለያዩ የመጅልሶች አይነት አሉ። ሁሉም ባዘዘው ልክ ነው የሚሰራለት ማለት ነው። ፈርኒቸሮችም አረቢያ መጅልሶችም በትዕዛዛችሁ ልክ የምንሰራ ነው የሚሆነው። እነዚህ ናቸው።